ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች አክብሮታዊ ሰላምታችን በያላችሁበት ይድረስ። የወለጋው የአማራ ጭፍጨፋ ቁጥሩ ከ3000 ያሻቅቧል። አብይ አህመድ በፓርላማ ፋኖ ላይ ጥላቻ የዘራበት መከላከያ እጅ ብቻ የሚገኝ ያለው ጥቁር ክላሽ ኦሮሚያ ላይ አማራ በግፍ እየተጨፈጨፈበት ነው። ጥቁሩ ክላሽ በጥቅል መጠሪያው AK-200 ሲሪየስ ይባላል። AK-201 እና AK-204 የሚባልም አለው። ይህንን ጥቁር ክላሽ ራሽያ በዋነኛነት ታመርተዋለች። አዘርባጃን፣ ህንድ፣ ቱርክና አርሜኒያ ደግሞ ከራሽያ የማምረት ፈቃድ ወስደው እያመረቱት ይገኛሉ። ይህ ዘመናዊ ክላሽ ከጦርነቱ በፊት መጥቶ በመከላከያ ባለሥልጣናት በኩል ለኦነግ ሰራዊት እንዲታደል ተደርጎ በቂ ዝግጅት ሲደረግ ቆይቷል። በጦርነቱ መሃል ተጨማሪ ጥቁር ክላሽ ተገዝቶ ከመጣ በኋላ የህወሓት ጦር ወልዲያንና አመርሳን እንዲቆጣጠር ሲደረግ የሪፐብሊክ ጋርድና ኮማንዶ አባላት እንዲታጠቁት የተደረገው ይህንኑ ጥቁር ክላሽ ነበር። ጀነራል ብርሃኑ ጁላ እና ብርጋዴር ጀነራል ሰለሞን ኢተፋ ሆን ብለው አመራሩን አዝረክርከው መከላከያን ቀኝ ኋላ ዞሮ እንዲሸሽና የህወሓት ጦር ደሴና ኮምቦልቻን ተቆጣጥሮ እንዲያወድም ሲያመቻቹ ጥቁር ክላሽ ታጣቂው ከኮማንዶና ከሪፐብሊክ ጋርድ ተውጣቶ የተዋቀረው ብርጌድ ጭዳ እንዲሆን አደረጉ። ከታች ተያይዞ እንደሚታየው የህወሓት ተዋጊ ቡድን ጭዳ ከሆነው ብርጌድ ጥቁር ክላሹን ቢኤም መድፍ፣ ሞርታርና ኦራልን ጨምሮ ብረት ለበስ ተሽከርካሪዎች በነፃነት እንዲቆጣጠር ተመቻቸለት። ከዚህ በኋላ ፋኖ ተጠናክሮ ጥቁር ክላሽ የታጠቀውን የህወሓት ኃይል መግቢያ መውጫ ሳጥቶ ማረከ። አብይ አህመድ በነ ብርሃኑ ጁላ በኩል ለኦነግ ያስታጠቀው ዘመናዊ መሳሪያ በፋኖ እጅ ገባ። አብይ በተደጋጋሚ ሽማግሌ ሁሉ እየላከ የፋኖ አባላት ጥቁሩን ክላሽ ለመከላከያ እንዲያስረክቡ ጠየቀ። ፋኖ የሰጠው ምላሽ በአዋጅ ማርካችሁ ታጠቁ አላችሁን፣ ማርከን ታጥቀናል፣ አንሰጥም የሚል ሆነ። ለአብይ አህመድ ህወሓት እጅ ያለው ከመከላከያ በነ ብርጋዴር ጀነራል ሰለሞን ኢተፋ፣ በጀነራል ጌታቸው ጉዲናና በሌሎች ዝርክርክና ሴረኛ አመራሮች የተማረከ ታንክ፣ መድፍ፣ ሞርታር፣ ቢኤም፣ ዙ 23 እና በርካታ ኦራሎች ግን አያስቆጨውም። ኦነግ የታጠቃቸው ደግሞ የስኬቱ ማሳያ ናቸው። ፋኖ ግን ስሙ ሲጠራ ይነዝረዋል። ፋኖ የድብቅ ዓላማው እንቅፋት፣ የህልሙ አደናቃፊ ነውና በመሪር ይጠለዋል። ይህ ነውረኛ ሰው አብይ በወለጋ አማራን በጥቁር ክላሽ እያሳጨደ ይገኛል። በአዴን ደግሞ ምንጣፍ እየጎተተ በህዝባችን ጭፍጨፋ እየተሳለቀ ነው። የአማራ ህዝብ ሆይ በአዴንን ከትከሻህ ወርደህ ሳትጥል ውለህ ባደርክ ቁጥር ሞትህ የዕለት ዜና ሆኖ ይቀጥላል። መቼም በኢትዮጵያ ውስጥ ሁሉም ህዝቦች ዋጋ ከፋይ ናቸው። ዋጋ የማይከፍል የተመቸው ህዝብ የለም። ከጅምሩ የአንድ ቡድን የበላይነትን ለማስፈን በጠማማ መሰረት ላይ የተተከለው መንግስታዊ ስርዓት ሁሉንም የኢትዮጵያ ህዝቦች ዋጋ ሲያስከፍል ቆይቷል፣ እያስከፈለም ይገኛል። ባልተለወጠ መሰረት ላይ የቀጠለው ስርዓታዊ ጉዞም ሀገራችንን ዛሬም ረፍት አልባ አድርጓል። በዚህ ሂደት ውስጥ ደግሞ የአማራ ህዝብ ሰፊ ዋጋ ሲከፍል ቆይቷል። በተለያዩ የሀገሪቱ ክፍሎች ንጹሐን ህፃናት፣ እናቶች፣ አዛውንቶች ሳይቀሩ በብሔር ማንነታቸው ብቻ አማራ ተብለው በጅምላ ይጨፈጨፋሉ፣ ይፈናቀላሉ፣ ይዘረፋሉ። ይህ መከራ የበዛ ብቻ ሳይሆን የተለመደ ሆኗል። የሁላችንን የጋራ ውድቀት የሚያውጅ አሳፋሪ ሀገራዊ ሁኔታ ካልሆነ በቀር የአንድ ህዝብ መከራ ብቻ ሆኖ የሚቆም ግን አይደለም። በተለያዩ አካባቢዎች በንጹሐን የአማራ ብሔር ተወላጆች እየደረሰ ያለውን ሞልቶ የፈሰሰ ግፍ በጣም ቀንሰን እንደወረደ ስናስቀምጠው ደግሞ የሀገሪቱ ብልሹ ፖለቲካዊ ስርዓት የወለደው የመከራ ጽዋ የመጨረሻ ተቀባይ የወሎ ህዝብ ሆኖ እናገኘዋለን። ሆኖም በዚህ ልክ ፖለቲካዊ ምልከታ ሳያገኝ ዘልቋል። በተለይ በወለጋ፣ በመተከል፣ በደቡብ ጉራ ፈርዳና ወዘተ ይህ ህዝብ ሀገሩ የአዞ ኩሬ የሆናበት ለማያበራ ጅምላ ጭፍጨፋ፣ ስደትና ዘረፋ ተዳርጓል። ከወለጋና ከመተከል በአረመኔዎች ከቤት ንብረታቸው ተፈናቅለው ወደ ወሎ የተሰደዱ ንጹሐኖች በጦርነትና ወረራ ምክንያት ለዳግም ስደት ተዳርገዋል። ይህ ብቻ አይደለም። በክልሉ የሚገኘው የወሎ ህዝብ ለሰፊ ወረራና ውድመት ተዳርጎ ከጉስቁልናው ሳይወጣ የግብር እፎይታ እንኳን የሚሰጠው አካል ባለማግኘቱ ወረራውን ታሳቢ ያላደረገ ግብር እንዲከፍል ተደርጓል። ሀገር ግን በዚህ መንገድ አትጠቀምም። ለአምስት ወራት በወረራ ስር የቆዩት የራያ ቆቦ፣ ላስታና ዋገምራ አካባቢዎች ዛሬም ድረስ ውሃና መብራት አላገኙም። ይህ ብቻ አይደለም። የወሎ አካባቢ በጦርነቱ በተለየ ወድሞ ሳለ ከውድመት እንዲያገግም በሙሉ ልብ ታቅዶ የሚሰራ የማገገሚያና መልሶ ግንባታ ፓኬጅ በተጨባጭ ተጠቃሚ ሲሆን አልታየም። የሰብአዊ ምግብ እርዳታም ቢሆን ለትግራይ ህዝብ ከሚደርሰው የእርዳታ ማዕቀፍ እንደ ሰብሲዲየሪ የሚገኝ ካልሆነ በቀር በጦርነት ለተጎዳው ህዝብ ራሱን ችሎ ከጉዳቱ እንዲያገግም በማሰብ የተዘጋጀ የሰብአዊ ድጋፍ ማዕቀፍ የለም። የወደመውን መልሶ መገንባትና የተጎዳውን ህዝብ ማቋቋም መቻል የፖለቲካ ጉዳይ ሳይሆን ሰብአዊ ጉዳይ ነበር። ይህ ግን የአንድ ሰሞን ወሬ ሆኖ ቀርቷል። ሁሉም ለሀገሩ ቀናይ የሆነ ኢትዮጵያዊ እኒህን ጉዳዮች እንዲያጤናቸው ያስፈልጋል። የባየሽን ማስታወሻን ስናነብ አንድ የወሎ ራያ ሽማግሌ አርሶ አደር
በጦርነት ወቅት ሞፈርና ቀንበሩን አንስቶ መሪዎቹን ጠምዶ ሲያርስ የተመለከቱ ምነው ጦርነት መንደራችንን ቀርቦ እያለ አንተ ታርሳለህ ብለው ይጠይቁታል። ይህም የወሎ አርሶ አደር ምንስ ቢሆን መሬት በክረምት እንዴት ጦም ይደር? አላህ ለሰጠው ይሰጣል። እኔ አርሳለሁ። አላህ ለእኔ ካዘዘው ከደረስኩበት ፍሬው ለእኔ ይተርፋል። እኔ እበላለሁ። ለእኔ ካላዘዘው አላህ ላዘዘው ይተርፋል። የሚመጡት ይበሉታል አለ። የዚህ እሴት ባለቤት የሆነ ህዝብ እንዴት ሀገሩ ያዞ ኩሬት ይሁንበት? ባለፉት ዓመታት ንጹሐን ዜጎች በተለይ ሕፃናትና ሴቶች እጅግ በጣም አርመናዊ በሆነ መንገድ ሲጨፈጨፉ፣ ሲሳደዱ፣ ከገዛ ቤታቸው ሲፈናቀሉ አይተናል። ይህን ተከትሎም በርካቶች ሐዘናቸውንና ቁጣቸውን በማኅበራዊ ሚዲያ ገጾች ላይ ያጋራሉ። ከልባቸው ተጠያቂነት እንዲሰፍን ይወተውታሉ። መንግሥት ተቀዳሚ ሥራው የዜጎችን ደህንነት ማስጠበቅ እንደሆነ ደጋግመው ያሳስባሉ። በአንጻሩ የንጹሐንን ሞት እንዲሁም ጭፍጨፋ ለፖለቲካ መጠቀሚያ እንዲሁም በውስጣቸው ያለውን ጥላቻ ለማንጸባረቅ የሚጠቀሙም ብዙ ናቸው። አንድ ቦታ ላይ ችግር ሲፈጠር እኩል ከማውገዝ ይልቅ ጉዳዩን ለማብራራትና ለማስረዳት ወንጀለኞችንም ለመከላከል የሚደረገው ጥረት ከሐዘንም በላይ ሐዘን ላይ የሚጥል ነው። ለአብነትም ወደ ኋላ ብዙ ሳንሄድ ከሰሞኑ በጋምቤላ ዜጎች ሲገደሉ ተመልክተናል። ጉዳዩ ምንም ይሁን ምን ሰዎች ናቸው የተገደሉት። ይህን እኩል ማውገዝ ሲጠበቅ የተወሰነ ወገን ብቻውን ስለ ፍትህ ሲጮህ ነበር። ቀጠለ። በአማራ ክልል ውስጥ አንድ እጅግ አሰቃቂ ቪዲዮ ወጣ። ጉዳዩ ምንም ይሁን ምን ህገወጥ እና አረመኔያዊ ግድያ መሆኑን እርግጥ ነውና የተወሰነ ወገን ፍትህ እያለ ጮኸ። ድርጊቱን እኩል ከማውገዝ ጥፋተኞች እንዲጠየቁ ከመጠየቅ ይልቅ ጉዳዩን ለመተንተንና አድበስብሶ ለማለፍ የጣሩ ሰዎች ብዙ ታይተዋል። ጭራሽ በሌላ በኩል ከሰውነታቸው ይልቅ የማን ወገን ናቸው በሚል የሚከራከሩ ሁሉ ነበሩ። በግልጽ በሚታዩ ሰዎች በጥይት ተረፍፎ የተገደሉ የሰው ልጆች ሳያሳዝናቸው ጥፋተኞቹን ከለላ ሊሰጡ የሞከሩ በርካቶች ናቸው። ይህ ምን ያህል ከሰውነት እየራቅን እንደሆነ የሚያሳይ ነው። ምዕራብ ወለጋ ዜጎች በተለይ አንዳች ጥፋት የሌለባቸው ምስኪን ሕፃናትና ሴቶች እጅግ ዘግናኝ በሆነ ሁኔታ ተገደሉ። ጉዳዩን ለማብራራት ብቅ ያሉ አልጠፉም። እንዴት ምንም ነገር የማያውቁት ጨቅላ ሕፃናት አያሳዝኑም? ይህ ንጹሐን ላይ የተፈጸመ ግፍ ማብራሪያ ይፈልጋል። የዛሬውን ጥቃት ከትላንትናው ጋር በማነጻጸር ለማቅለል የጣሩን በርካቶች ናቸው። ጉዳዩን እንዴት ታስጨዋላችሁ ለማለት የዳዳቸው ዓለም ማወቁ ያስከፋቸውም አልጠፉም። ትንሽ ወደ ኋላ ብንመለስ በትግራዩ በኋላም ወደ አማራና አፋር በተስፋፋው አስከፊ ጦርነት ወቅት ሴቶች አልተደፈሩም፣ ንጹሐን አልተገደሉም፣ ሁሉም ነገር ውሸት ነው እያሉ ሲያላግጡ የነበሩም ብዙ ናቸው። ይህ የቅርብ ጊዜው ነው። ባለፉት ዓመታት ምን ሲሆን እንደነበር ከእናንተ አንዳች የተደበቀ አይደለም። በአንድ አገር ውስጥ አንድ ቦታ ሰው እያለቀሰ ሌላው እየተደሰተ በሰው ሐዘን እያላገጠ እንዴት የአንድ አገር ዜጎች ነን ማለት ይቻላል? ሌላው ይቅር፣ እኩል መደሰት ባንችል እኩል ማዘን እንዴት ያቅተናል? የግድ ሐዘን ሁሉም ጋር መድረስ አለበት? ከሰውነት ተራ እየወጣን ነው። ያለፈው መማሪያ ሆኖ ዛሬ ካልታረምን የነገው ያስፈራል። ስለዚህ መቆሚያው የት ነው ብለን ነገ ሳይሆን ዛሬ ንጓም ልናበጅለት ይገባል። ሁሉም ዜጋ ለፍትህና ለንጹሐን እኩል ካልቆመ ለውጥ ሊመጣ አይችልም። ሌላው ይቅር፣ ቢያንስ ለቀጣዩ ትውልድ ለታዳጊዎች ስንል ውስጣችንን መፈተሽ ይኖርብናል። እውነት የሰው ልጅ ሞት፣ ስቃይ በሰውነቱ ብቻ ይሰማናል ወይስ የእኔ ብሔር፣ ዘመድ፣ ጓደኛ ተመሳሳይ ሃይማኖት መሆን አለበት? ደግመን ደጋግመን ራሳችንን መጠየቅ አለብን። በሰሜኑ፣ በደቡቡ፣ በምዕራቡ፣ በምስራቁ የሀገራችን ክፍል ስንቶች ወጥተው ቀሩ? የስንቶች ተስፋ መና ሆኖ ቀረ? የስንት እናቶች እንባ ፈሰሰ? ስንት ትንንሽ ልጆች ያለ ቤተሰብ ቀሩ? ስንት ወጣቶች ረገፉ? ስንት ወገኖቻችን ሜዳ ላይ ወደቁ? ፍትህ ለሁሉም ተጎጂዎች ይገባል። የዜጎች ደህንነት እንዲሁም በሕይወት የመኖር ዋስትና በመግለጫ አጋጋታ አይጠበቅም፣ አይረጋገጥም። ሁሉም መሬት ላይ የሚታይ ሥራ ሰርቶ የሚከፈለው ዋጋ ተከፍሎ ንጹሐንን መጠበቅ፣ የተበደሉትን መካስ፣ ያዘኑ የዜጎችን እንባ ማበስ እንዲሁም ደግሞ ሕግና ሥርዓት ነው ሊያስተዳድረን የሚችለው። ከላይ እስከታች ያሉ ኃላፊነታቸውን ያልተወጡትን መቅጣት ያስፈልጋል። ወሬ ያለ ተግባር ምንም ለውጥ አያመጣም። በዚሁ አጋጣሚ ልጆች ያላችሁ ልጆቻችሁ የሚያዩትንና የሚሰሙትን ነገር እንድትቆጣጠሩ ይሁን። የማኅበራዊ ሚዲያው በጥላቻ በአስከፊ ድርጊቶች፣ ምስሎች፣ ቪዲዮዎች ተሞልቷል። ቢያንስ ቀጣዩን ትውልድ መታደግ ይገባል። በጥላቻ ታውሮ እንዳያድግ የሚቻለውን ሁሉ ማድረግ ያስፈልጋል። ከወሎ እሴት እየሸሸች የምትሄድ ሀገር ሰላም የሚርቃት መሆኑ የማይቀር ነው። ሁላችንም ሀገራችንን ወደ ወሎ እሴት እንመልሳት ዘንድም ጽኑ ምኞት አለኝ። ኢትዮጵያ ሀገራችን የሁሉም ሕዝቦቿና የእያንዳንዱ ኢትዮጵያዊ ዜጋ ክልል እንድትሆን እንስራ። አበቃሁ።